አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ ሀገሬ ልጆች ሰላም ናቸው ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ሀገራችን ሰላም ያደርግልን ኢንሻላህ። ዛሬ አንድ ነገር ላችሁ የመጣሁት ኢንሻላህ፣ ብዙም አላበዛም። ያው ብዙ ጊዜ ከኢትዮ እህቶቼ ወይም ደግሞ ጓደኞቼ ብዙ ጊዜ ብዙ ነገር በሚያስደስታችሁም በሚያሳዝናችሁም ነገር ያው አልናገርም፣ ያው በውስጥ ነው ብዙ ጊዜ የማወራችሁ። ዛሬ ግን ያው በአደባባይ ማለት ነው ለመጀመሪያ ጊዜ ኢንሻላህ ዩቲዩብ ስጀምር የተዋወቅኳት እህቴ ሽታ ቲዩብ ትባላለች። ያ ብዙዎቻችሁ ታውቋታላችሁ ኢንሻላህ። እና አጋጣሚ ሞኒ ሆና ያው ሞኒነቷን ተነስቶባት ነበረ። በጣም ነበር ያዘነችው። ያው አንዳንዴ የሆነ ነገር ልፋት ለፍታችሁ የሆነ እንትን ይከሰትባችኋል እና እንደዚህ አይነት ነገር ሁላችሁም ሀቂቃ ልትረቁ ይገባል። ብዙ ጊዜ የሰው ቪዲዮዎች መነካካት ወይም ደግሞ ማውረድ ኮፒራይት ያለበት አንዳንድ ቪዲዮዎች፣ ዩቲዩብ ደግሞ አንዳንዴ የሆነ ሰዓት ላይ ያስደነግጠናል እና ጥንቃቄ ልናደርግ ይገባል። እና በቃ መስታወቂያዋ ተነስቶባት ነበር። ዛሬ ደግሞ ተመልሶላታል። መሻላ ተባረከላ። ሀቂቀተን መሻላ ከጎኗ የሆናችሁ ሁላችሁም እናመሰግን እንወዳለን። እኔም ከነዚህ አንዱ ኢንሻአላህ ጀዛኪላሁ ኸይረን ሀቂቃ ላመሰግናችሁ እወዳለሁ። ብዙዎቻችሁ ደንግጣችሁ ምን ሆንሽ ብላችሁ ከጎን ሆናችሁ የሆነ ብዙ ነገር አግዛችኋታል። አልሐምዱሊላህ አላህ ይጠብቃችሁ። ያው ይሄ ኢትዮጵያዊነታችን ነው መተጋገዛችን። አልሐምዱሊላህ እና እኔም ዛሬ እንኳን ደስ ያለሽ ሽታ ቲዩብ ሀቂቃ ደስ ብሎኛል። እና አላህ ሱብሃነሁ ወተዓላ ይጠብቃችሁ። ደስ እንኳን እንዳለሽ ሁሉ እኛም ደስታችን ደስታሽ ደስታችን ነው፣ ሀዘንሽ ሀዘናችን ነው። እና አላህ ሱብሃነሁ ወተዓላ ያው ብዙ ጊዜ ያው ጥንቃቄ አድርጊ ከእንደዚህ አይነት ነገሮች። ግን ወላሂ ነው የምለው እንደዛ ሲበላሽብሽ ማስታወቂያ ሲነሳብሽ በጣም ነበር ያኔ ብዙም እንትን አላልኩም ነበር። በእርግጥ ያስደነግጣል ሀቂቃ። ግን ማስታወቂያው ሲመለስልሽ የተሰማሽን ስሜት በደንብ አይቼዋለሁ፣ ቪዲዮሽን ማለት ነው። እና በጣም ነበር የተፍነከነክሽው ማሻላ። ያው በነገራችን ላይ ሽታ ማሻላ ተባረከላ ትንሽ ነገር ያስደሳታል ማለት ነው። እና አልሐምዱሊላህ በትንሹ የሚብቃቃ ሰው እኮ ትንሽ ነገር ያስደሰዋላ። እና ያው የሚያሳዝነውም እንደዛው። ግን እንሻላ ሁላችንንም ብዙ ጊዜ ሀዘናችንን ገደብ ይኑረው ላለው ለሁላችንም ደስታችንም እንደዛው። በጣም ተደስተሻል፣ በጣም ተከፍተሻል እያልኩ አይደለም ማሻላ። ግን ያው በዚህ አጋጣሚ ላስተምር ያኔ አንዳንድ ነገር ላችሁ ፈልጌ ነው እንጂ ማሻላ ሀቂቀተን ማስታወቂያው ሲመለስ ምንም በጣም ነው የተደሰው። ወላሂ ነው የምላችሁ። እንደውም የሆነ ሰዓት ላይ ተደዋውለን ነበር የዛኔ ስናወራ ነበር ማታ። እና ከእንቅልፍ የተነስቼ ራሱ አሁን ምን ሆነች ተቀበላት አልተቀበላትም፣ አሁን ልደውልላት ወይስ ልቅር፣ እንዴት ላድርግ ምናምን እያልኩ በውስጤ እያወራሁ ነበር። እና ትናንትና የለቀቀችውን ቪዲዮ እየተመለከትኩ ነበር፣ ዛሬ ገብታለች ወይስ አልገባችም እያልኩ። እና የሆነ ሰዓት ላይ እንዲህ ስልኬን ስጎረጉር ኖቲፊኬሽን መጣልኝ። ልክ ስገባ ማሻላ ተባረከላ ተቀብሏት እየነገረችን ነበር። እና ሀቂቃ እንኳን ደስ ያለሽ፣ ጀዛኪላሁ ኸይረን አላህ ይጠብቅሽ። ሀቂቃ ምርጥ እህታችን ናት። በተለይ ስለ ዩቲዩብ ያላትን ሁሉ ታካፍልናለች። የምር ይሄ ቅንነትሽ ነው የሚያሳየው አንደኛ፣ ሁለተኛ ደግሞ ታማኝነቷ ራሱ የምር ወላሂ ነው የምላችሁ ሀቂቃ ማለት ነው። ያው እኔ ለእናንተ ሳይሆን ከኔ በላይ እናንተ በደንብ ታውቋታላችሁ፣ ግን ለእኔም ለመጀመሪያ ጊዜ የሰው ደስታ የሚያስደሳት የሰው ሀዘን የሚያሳዝናት ናት። ለምን መሰላችሁ? ይሄን ያልኩበት ምክንያት ለመጀመሪያ ጊዜ ዩቲዩብ ሲከፍት አንድ ሰው ዲስላይክ አድርጎ ነበር። እና በነገራችን ላይ ላይክ እና ዲስላይክ እኔ ምንም አያገርመኝም። እና ግን ያኔ ዲስላይክ ተደርጎብኝ አንድ ዲስላይክ ነበር። መጀመሪያ ነው ደግሞ ቪዲዮ ስሰራ ማለት ነው። እና ምንም አልመሰለኝ ነበር። ግን እሷ ስታይ በጣም ነው የተናደደች። አታውቀኝም እኮ ለመጀመሪያ ጊዜ ነው የተዋወቀች፣ ለመጀመሪያ ቀን ያየችኝ። ግን የሆነ በቃ በጣም የሆነ የመቆጣት ስሜት ማን ነው ያደረገ ምናምን ምናምን የሚል ነገር እና አረሳላትም የምር ነው የምላችሁ። እና እስኪ ኢንሻአላህ በዚህ አጋጣሚ እስኪ ቪዲዮዋን እንመልከት ማለት ነው አብረን ኢንሻአላህ። ጠይብ ሀባይብ ዛሬ ማለት ነው ውድ ቤተሰቦች፣ እሱ ምንድነው እንዲህ የሚያደርግሽ ምንድነው እንዲህ እንደዚህ እንዴት ይል የፈለጋችሁትን በሉት። እኔ ደስ ስላለኝ ደስታዬን እንድትካፈሉ ነው የመጣሁት። እንደምታውቁት ዩቲዩብ ተበላሽቶ ነበረ።
ወላሂ ዛሬ ደስ ብሎኛል ማለት ነው። ዛሬ ደስ ብሎኛል አልሐምዱሊላ። ስራ ጨርሼ ምናምን ነገር ቶሎ ቶሎ ብዬ ነው ወጥቼ ለእናንተ ቪዲዮ የምሰራው እና እዛ ጋር ራሱ ልብስ ያለ ቅርታ አድርጉልኝ እና ዩቱቤ ተስተካክሎልኛል አልሐምዱሊላ። ሞኔታይዜም ተመልሶልኛል። በጣም ደስ ብሎኛል። በጣም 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 በቃ ምን እንደምላችሁ አላውቅም። ይሄ ሁሉ የሆነው በእናንተ ነው ማለት ነው፣ በተመልካቾቼ በምታበረታቱኝ በጓደኞች ሼር የምታደርጉልኝ ወላሂ በእናንተ ነው እና በጣም አመሰግናለሁ። ክበሩልኝ። በቃ ምን እንደምላችሁ አላውቅም እና ተስተካክሎልኛል። ዩቱቤ ተመልሷል እና ላይክ ሼር አትርሱ፣ አበረታቱኝ። አሁንም ከጎን የሆኑ አሁን ደግሞ በቃ ከዚህ በኋላ በራሴ ቪዲዮ ነው የምመጣው። ምንም ይሁን ምንም ይሁን በራሴ ነው ቪዲዮ የምመጣው፣ የሰው ቪዲዮ አለቅም። ውድ ቤተሰቦች የማስጠነቅቃችሁ ነገር ምንድን ነው፣ አሁን እኔ ደስ ብሎኛል ስለተመለሰልኝ። ወር ሙሉ ነው ወላሂ ላዚም የቀጣኝ ማለት ነው። ይመልሳል አላልኩም ነበረ ወላሂ። 4000 ሲገባልኝ ቶሎ ብዬ ነው አፕላይ ያልኩት። ሰዓት የራሱ ቀንሶ ነበረ። አንዴ ከመለሳችሁ ሰዓት እንዳለ ነው በቃ የሰው። በተለይ ደግሞ አንድ ቪዲዮ እንኳን ብታጠፉ እንዳለ ሰዓታችሁን ያነሳዋል። ተጠንቀቁ። በተለይ የምነግራችሁ የሰው ቪዲዮ የምትለቁ በተለይ በተለይ ከዩቱብ ዳውንሎድ አድርጋችሁ ወደ ዩቱባችሁ የፈለጋችሁ ኤዲት ብታረጉ የፈለጋችሁ ብትቀያይሩ የሰው ቪዲዮ አይጠቅምም። እንደውም አመታት የለፋችሁበትን ዩቱባችሁ ነው የሚያሳጣችሁ ወላሂ። እና ተጠንቀቁ። በተለይ የሰው ቪዲዮ የምትለቁ ቢያንስ እናንተ ውስጡ ላይ መኖር አለባችሁ። ቢያንስ አሁን ትንሽ አስተያየታችሁ እናንተ ገብታችሁ አስተያየት የምትሰጡ ከሆነ ችግር የለውም። ግን ሙሉ በሙሉ የሰው ቪዲዮ የምትለቁ ሰዎች ተጠንቀቁ ወላሂ፣ አመታት የለፋችሁበትን እንዳታጡ ማለት ነው። በጣም ነው ይሄ ዩቱብ በጣም ምቀኛ ነው። በጣም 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 ምን እንደምላችሁ አላውቅም እና በጣም እንትም እልክ ይዞኝ ነው ወላሂ፣ በእልክ ነው። እና ጓደኞችም እናንተም እያበረታታችሁ ብዙ ልጆች እያጫወታችሁ በሶስት በአራት እየከፈታችሁ ፋፊቲዩ ሙስባሀዲን በቃ ኤከሌ ብዬ መጥራት አልችልም፣ ሙሉዬ ሁላችሁም ማለት ነው። ይህንን ቪዲዮን እያጫወታችሁ ሰዓቴ እንዲሞላ ከጎኔ የሆናችሁ ተመልካቾቼ በአጠቃላይ በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። እና ተጠንቀቁ፣ የሰው ቪዲዮ አትልቀቁ፣ ከኔ ተማሩ ማለት ነው። አብዛኞቻችን እንቀጣለን፣ ግን እንትን አንዴ ካላዘን ሁለቴ ካላዘን እናያለን። እኔ አሁን ሮመዳን ላይ ነው፣ ሮመዳን ላይ አሁን እኔ ቪዲዮ አልገባም ነበረ፣ ላይቭም አልገባም ነበር፣ የራሴን ቪዲዮ አልለቅም ነበር። የሁሱን ቪዲዮ ቲክቶክ ላይ እየቀዳው አምጥቼ እዚህ ላይ ለቀው ነበረ ማለት ነው። መጨረሻ ላይ ሁለት ወር ሙሉ በቃ ሁለት ወር ሶስት ወር ሙሉ ታግሶኝ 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 በአንድ ቪዲዮ ሰበብ ምን አደረገኝ? አነሳው ማለት ነው። አንስቶት ደግሞ ወደ 20 ምናምን ሰዓት 20 ሺህ ምናምን ሰዓት የነበረኝ በአንድ የጥብ ነው ያደረገኝ ወላሂ ላዚም። በተለይ ደግሞ ሰዓት ይቀንሳል። ደግሞ ከቀነሰ በኋላ ዝም ብሎ በየቀኑ ነው የሚያነሳው። ይጨምራል፣ ያነሳዋል፣ ይጨምራል፣ ያነሳዋል፣ ይጨምራል፣ ያነሳዋል። በጣም ያናድዳል። በተለይ ደግሞ ቪዲዮ ካጠፋችሁ አለቀላችሁ። በቃ እኔ እንደኔ እንዳትሳሳቱ፣ አሁን አንዳንዶቻችሁ ሊያጋጥማችሁ ይችላል። እንደኔ ወደው እንዳያችሁት ነው። ማሻላ ማሻላ፣ የምር ሱብሃነክ። አያችሁ የሰው ልጅ እኮ አልሐምዱላ፣ ደስታችን እንደዚህ ነው። በቃ ብረክንክ ነው የሚያደርግና ያላ ከባድ ነው በጣም ወላሂ። ሀቂቃ እንኳን ሰላም ደህና ተመለሰልሽ አልሐምዱሊላ። ደስ ብሎናል የምር ሁላችንም። ውድ ቤተሰቦችም የሆነ ሰዓት ላይ አጫውቱላት ነው ብያችሁ ምን ሆና ነው ምናምን ብላችሁ ጠይቃችሁ ነበረ። ያው ሞኒዋ ተነስቶ ነው። አሁን ደግሞ ተስተካከለ አልሐምዱሊላ። ትንሽ ቀን ያው ተቀጣች፣ ትንሽ ትንሽ ተቀጣ። በቃ አሁን ዛሬ በቃ በቃ ሰምታችኋላ ምን እንዳለች እንግዲህ ሁላችሁ ማለት ነው። እና ለእናንተም ትምህርት ነው። ሙሉን ደግሞ እሷ ጋር ሽታትዮ ብላችሁ ብትሄዱ ብዙ እንትን ምክር መክራለች፣ ብዙ ነገሮች ተናግራለች። ያው እንሻላ ትንሽ ነው ቆርጬ ያመጣሁኝ። ጀዛኪላሁ ኸይረን፣ እንኳን ሰላም ተመለሰልሽ። ሀቂቀትን ደግሞ ከጎኗ ሆናችሁ በጣም ያጫወታችኋላት ልጆች ያላችሁ አብሽሬ ምናምን ብላችሁ ይሄ ራሱ እንትንነታችሁን ነው የሚያሳይ፣ የሰው ደስታ የሚያስደስታችሁ፣ ቅንነታችሁ፣ ጎበዝነታችሁ። አልሐምዱሊላህ እኛ ኢትዮጵያውያን መተሳሰብ፣ መረዳዳት ያው ባህሪያችን ነው፣ ባህላችንም ነው። አልሐምዱሊላህ ረብል ዓለሚን። አላህ ስብሓነ ወተዓላ ይጠብቅሽ።
ለወደፊቱ ትምህርት ነው። አልহামዱሊላህ የምትፈልጉትን ነገር ኮሜንት ብታስቀምጡላትም ትመልስላችኋለች እና ኢንሻአላህ እንኳን ተመለሰልሽ፣ እንኳን ደስ ያለሽ። ደስታሽ ደስታችን ነው፣ ሀዘንሽ ሀዘናችን ነው። እና ያው የምር ወላይ ነው ምላችሁ፣ በጣም ነበር እኔ ራሱ የከፋ የኔ ነበር የመሰለኝና ነግሬያቸዋለሁ መጀመሪያ ላይ ማለት ነው። የሆነ ሰዎች ራሱ ዲስላይክ ሲደረግባቸው የምትቆጣ ሰው ናታ። መብታቸው እኮ ነው ዲስላይክ ማድረግ አለማድረግ። ግን አሁን እንኳን ዲስላይክ የሚያደርግ የለም፣ ዩቱቡም ራሱ ይቀጣል መሰለ። እና ድሮ ግን እንደዚህ ነበር። ደግሞ የሚገርመው አስታውሳለሁ፣ ሊተናኮሏት ነው መሰለ ቤቷ ሲሄድ ብዙ ጊዜ አንድ ለአንድ ዲስላይክ ምናምን ያለው አንድ ያደርጓታል። እና ያ ነገር በጣም እንትን ይላት ነበር፣ የኔ ምስኪን ሀቂቃ ማለት ነው ሀያቲ። እና በዚህ አጋጣሚ ኢንሻላህ በጣም እንወድሻለን እናከብርሻለን። ሳናመሰግንሽ አናልፍም። አልሐምዱሊላህ በብዙ ነገር ትተባበሪናለሽ። የምር እንደዚህ አድርጊልን ምናምን ካልናት እምቢ አትልም። ምርጥ እህት ናት። ማሻአላህ ብያለሁ በዚህ አጋጣሚ። ሁላችሁም ምርጦች ናችሁ። ያው ግን አንዳንድ ሰው ያው አለ አይደለ የሆነ ማሻአላህ ተባረከ ረህማን የሰው ደስታ በጣም ያስደሳታል። አልሐምዱሊላህ አንቺን የመሰለ እህት ስለሰጠን አላህ እናመሰግነዋለን። አንቺም ኑሪልን ኢንሻአላህ። ጀዛኪላሁ ኸይረን። ሰላማችሁ ይብዛ ውዶች ኢንሻአላህ። ውድ ዩቱብ ተከታታይ እህት ወንድሞቻችን አላህ ይጠብቃችሁ በያላችሁበት። እናመሰግናለን፣ ክበሩልን ለምታደርጉት ሁሉ ሁላችሁም ኢንሻአላህ አላህ ሱብሃነሁ ወተዓላ ይጠብቃችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ ኢንሻአላህ።